ሀይ፣ ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ የአፕል ኬክ ነው። ጣዕሙም በጣም ቆንጆ ነው። መልኩም እንደምትወዱትም ተስፋ አድርጋለሁ። በመጀመሪያ የሚያስፈልገን 2 እንቁላል እናደርጋለን ሳህናችን ላይ። ከዛ እንቁላላችን ካደረግን በኋላ ስኳር እንጨምራለን። በመቀጠል ቫኒላ እንጨምራለን። ቫኒላ ፓውደሩም ቢሆን ቆንጆ ነው፣ ከሌለም ደግሞ ፈሳሹ። እኔ ለጊዜው ፈሳሹ ስላለኝ ፈሳሹን የተጠቀምኩት። ከዛ በእንቁላል መምቻ ማሽኑ በደንብ አድርገን እንመተዋለን፣ በደንብ አረፋ እስከሚያወጣ። ይሄ ማሽን ከሌላችሁ በእንቁላል መምቻ በደንብ አድርጋችሁ መምታት ትችላላችሁ። ግዴታ ማሽን መጠቀም አያስፈልገንም። ከዛ እንደዚህ ቆንጆ እስከሚሆን ያው አረፋ እያወጣ ነው። እንደዚህ በደንብ አድርገን እንመታዋለን። እንደዚህ በደንብ ከመታ ነው በኋላ በመቀጠል ወተት እንጨምራለን። ከዛ ወተታችንንም በደንብ እናዋህደዋለን። እንደዚህ ከተዋሃደልን በኋላ ዱቄት እንጨምራለን። ዱቄታችንን በወንፊት ነፍተን ብንጨምረው ቆንጆ ነው። ምናልባት መሀል መሀሉ አንኳርም ካለው እንዲሁም ለመቀላቀልም በቀላሉ እንዲቀላቀልልን እንዲህ ስንነፋው ቆንጆ ነው የሚሆንልን። በቸኮልን ሰዓት ደግሞ ዝም ብለን መስራት እንችላለን፣ ግን ያው ነፍተን ስንሰራ የተሻለ ነው የሚሆንልን። ከዛ እዚህ ዱቄት ላይ ደግሞ ፔኪንግ ፓውደር እንጨምራለን። ከዛ በእንቁላል መምቻ በደንብ አድርገን እናዋህደዋለን። ማሽን ከዚህ በኋላ አንጠቀምም። ቀስ አድርገን ብቻ ዱቄቱን ማዋሃድ ነው ያለብን። ያው ቆንጆ ሆኖ በደንብ ተዋህዶልናል። ከዛ እንደዚህ ሊጣችንን ካዘጋጀን በኋላ በመቀጠል የምናደርገው አፕል እናዘጋጃለን። ለዛሬ የሚያስፈልገን 2 አፕል ነው። ከዛ አፕላችንን እንከትፈዋለን። አፕላችንን እንደዚህ አነስ አነስ ያለ ሳይዝ አድርገን ከትፈን ካዘጋጀን በኋላ በመቀጠል የምንጋግርበትን ባትራ ዘይት ቆንጆ አድርገን ጥግ ጥጉንም በደንብ አድርገን እንቀባለን። ከዛ አፕሉን እዚህ ላይ ከስር እናደርገዋለን። የምንጋግርበት ባትራ ማንኛውም ኬክ በምንጋግርበት ቢሆን ችግር የለውም። መካከለኛ የሆነ ያለን ሳይዝ ጠበብ ያለ ከሆነ ወይም ሊጡን ቀነስ አድርገን አፕሉንም ቀነስ አድርገን መስራት እንችላለን። ሰፋ ያለ ደግሞ ከሆነ ሰፋ አድርገን መስራት እንችላለን። ከዛ ሊጡን ደግሞ ያዘጋጀነውን ሊጥ እንደዚህ ከላይ እናደርጋለን፣ ሁሉም ቦታ እንዲዳረስ ቀስ ቀስ እያደረግን
እንዲህ በማማሰያ ደግሞ እኩል እኩል ብናደርገው ቆንጆ ነው። ከዛ እንዲህ ካዘጋጀን በኋላ ቀጥለን ደግሞ ከላይ የምናደርገውን ነው የምናዘጋጀው። አንድ እንቁላል እናደርጋለን። የበቆሎ ዱቄት የሱፐር ማርኬት የሚሸጠው ኮርንስትራች፣ እሱ እናደርጋለን። ከዛ ስኳር እናደርግና በደንብ አድርገን እንመተዋለን፣ ምንም ጓጓሎ እንዳይኖርበት። እንደዚህ በደንብ ካዋሃድነው በኋላ በመቀጠል ወተታችንን እንጨምርና እሱንም አንድ ላይ እንመታዋለን። እንዲህ ወተታችንንም ካዋሃድነው በኋላ ኦቭን ላይ በአነስተኛ ሙቀት እንጥደዋለን። ከዛ ያለማቋረጥ ነው ማማሰል ያለብን እስኪወፍር ቆንጆ ክሬም እስከሚሆንልን። እሳቱ ከበዛ ከስርቂጡ ይዝብናል። ማማሰል ካቋረጥን ደግሞ ሊጓጎልብንም ስለሚችል ምንም ያለ ባለማቋረጥ ነው ማማሰል ያለብን። ከዛ እንደዚህ ቆንጆ የሆነ ክሬም ሲሆንልን ላስቲክ ላይ እናደርገዋለን። እቺ መጭመቂያዋ ላስቲክ ላይ እሷን ማግኘት ካልቻልን ደግሞ የኪሎ ማሸጊያ አይነት ላስቲኮችን እንደ ወተት ላስቲክ አይነት ማለት የጫፉን ፓርት በቀጭኑ በትንሹ ጠበብ አድርጋችሁ ትቀዱትና ይህንን ሊጥ እንደዚህ ከታችሁ መጠቀም ትችላላችሁ። ይሄ ላስቲክ ካለላችሁ ደግሞ ቀለል ያደርግላችኋል ማለት ነው። ከዛ ኬካችን ላይ ከላይ እንደዚህ ዙሪያውን እናደርግበታለን። እንደዚህ ስራው ይበዛል ብላችሁ ካሰባችሁ ወይም በቸኮላችሁ ሰዓት ቀለል ያለ ነገር በፈለጋችሁ ሰዓት ይህንን ፓርት መተው ትችላላችሁ። የታችን ብቻ መጋገር ትችላላችሁ። ያው ከላይ ቆንጆ የሆነ መልክ እንዲሰጥ ይህንን የምናደርገው አንድ ዙር ድጋሜ እንሄድበታለን። ኦቭናችንን ቀደም ብለን ብንለኩሰው ቆንጆ ነው። ትንሽ ሞቅ ያለ ኦቨን ውስጥ ነው የምንጨምረው። በ180 ዲግሪ ሴልሽስ እንለኩሰውና ከዛ ለ40 ደቂቃ የሚያህል ነው የምናበስለው። ያው እሱ ደግሞ እንደ ኦቨናችን እያየን ማስተካከል እንችላለን። ሰው ከ40 ደቂቃ በኋላ እንደዚህ ኬካችን ደርሶልናል። እናወጣውና ትንሽ ቀዝቀዝ እስኪል እናስቀምጠዋለን። ይኸው እንደዚህ ደርሶልናል፣ ቀዝቀዝ ብሏል። ከላይ ስኳር ትንሽ እንነሰንስበታለን ቆንጆ መልክ እንዲሰጥልን። ስኳር ማንነሰንስ ከሆነ ባናቀዘቅዘውም ምንም ችግር የለውም። ስኳር የምናረግ ከሆነ ግን ትኩስ ከሆነ ኬኩ ከላይ ያደረግነውን ስኳር ይመጣዋል። ያው ስኳር የመቅለጥ ባህሪ ስላለው ማለት ነው። ከዛ እንቆርሰዋለን ኬካችንን። በጣም ነው የምትወዱት ብዬ ተስፋ ማደርገው። እኔ በጣም ወደው ኬክ ነው። በጣም ቆንጆ ጣዕም ነው ያለው። የአፕልን ጣዕም ታውቁታላችሁ። የአፕሉ ጣዕም ኬኩ ላይ ነው የምታገኙት። ከዛ ይኸው ውስጡንም ማየት ትችላላችሁ። በጣም ለስላሳና ሶፍት ነው። በቀላሉ ነው ያዘጋጀ ነው። ብዙም የሚከብድ ነገር ራሱ አይደለም። ሁላችሁም ቤታችሁ መሞከር ትችላላችሁ። ይኸው ቆንጆ ነው። ሶፍት የሆነ ኬክ ነው። ለቁርስ ሰዓት ማድረግ እንችላለን። በማንኛውም ሰዓት ማዘጋጀት የምንችለው ኬክ ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ላይክ ማድረጋችሁን አትርሱ። አስተያየት ካላችሁ ጻፉልኝ። ለዩቱብ ቻናሌ ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ብዙ ጊዜ ሰብስክራይብ አድርጋችሁ ደውሏ ማትጫኑ ከሆነ አዳዲስ የምለቃቸውን ቪዲዮዎች ላይደርሳችሁ ስለሚችል ደውሏን ብትጫናት አሪፍ ነው ብዬ አስባለሁ። ስራዎችን ስለምትከታተሉ አስተያየት ስለምትሰጡኝ ከልቤ ነው የማመሰግነው። ይህንን ቪዲዮ ስለተከታተላችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።